ጤናስልኝ እንደምሰነበታችሁ ይህ ሳምንታዊ የሚዲያ ዳሳ ዝግጅታችን ነው አዘጋጆቹ ታደሰ ሚዛና ካሳው ማሞ በጋራ በመሆን በዛሬ ሁለት ርዕሰ ጉዳዮች ላይ የምንዳሳቸው አርስቶችን መራጠን ቀርበናል በቀዳሚነት ኒው አፍሪካ በተባለ መጽሔት ላይ ጠቅላይ ሚኒስትር መለስ ዜናዊ የሀገራችንን ተጨባጭና ወቅታዊ ሁኔታ ምን እንደሚመስልና በተለይም ደግሞ ኢትዮጵያ ከኢስት ኤሽያ ወይም ደግሞ ከምስራቅ ኤሽያ ሀገሮች ምን እየተማረች ነው ከዛ ባሻገር ደግሞ በተለይም ደግሞ በዓለም አቀፍ ደረጃ ስላለው ወቅታዊው የምጣኔ ሀብት ቀውስን መነሻ በማድረግ ኢትዮጵያ በምን ደረጃ ላይ እንደምትገኝ የሰጡት ሰፊ ቃለ ምልልስ አለ እንግዲህ ካሳ በቃለ ምልልሱ ከፊት ለፊት የሚጀምረው እንግዲህ ስለ ፍልስፍና ነው ኢትዮጵያ አሁን የያዘችው የኢኮኖሚ ፍልስፍና ምን እንደሚመስልና ጠቅላይ ሚኒስትር መለስ ዜናዊ ደግሞ የሀገራችን ወቅታዊ ሁኔታ ምን እንደሚመስል እንዲገልጹ በቀረበላቸው ጥያቄ መሰረት የኢኮኖሚ ፍልስፍናቸው ምን እንደሚመስል የጀመሩበት ትንታኔ አለና ቀዳሚ ጥያቄ የቀዳሚ ጥያቄውን ይዘት ካብራራ በኋላ ጠቅላይ ሚኒስትር መለስ ዜናዊ የሰጡትን መልስ ለኒው አፍሪካ መጽሔት በእጅ ያለው መረጃ ብታብራራው። እንግዲህ በዚህ ወር የወጣ የዲሰምበር እትም ኒው አፍሪካ ስፔሻል ሜሴጅ በሚለው ነው ከጠቅላይ ሚኒስትር መለስ ዜናዊ ጋር የቃለ ምልልስ ያደረገው። እንግዲህ በመጀመሪያ ጥያቄውን ሲጀምር እንግዲህ ኢትዮጵያ የራሷ የሆነ ታሪክ፣ የራሷ የሆነ ባህል ያላት ሀገር ነች። የራሷ የሆነ የፌዴራል አወቃቀርና ስርዓት ያላት ሀገር እንደመሆኗ ይህንን በአእምሯችን ይዘን ይላል የእናንተ የልማትን አካሄድ እና ፍልስፍና ምን ይመስላል በሚል ነው ጥያቄው ነው የጀመረው። እንግዲህ ጠቅላይ ሚኒስትሩም ለኒው አፍሪካ መጽሔት እንደገለጹት የኛ አካሄድ መሰረቱ የዲሞክራሲያዊ የልማት አካሄድ ነው በሚል ነው የመለሱለት። ይህ ማለት እንግዲህ የዚህ ጽንሰ ሀሳብ ምንድን ነው የሚለውን ተንትነውለታል። እንግዲህ የገበያ ኃይላት ወይም ማርኬት ፎርስስ የሚባለውና የመንግስት ጣልቃ ገብነት የመንግስት ሚናን በተቀናጀ መልኩ እንደሚሄድ የገለጹበት ሁኔታ አለ። እንግዲህ የመንግስት ሚና ጠቅላይ ሚኒስትሩ ለኒው አፍሪካ እንደገለጹት የመንግስት ሚና መሰረተ ልማትና መሰረታዊ አገልግሎትን ከማቅረብ ባለፈ የፕራይቬት ሴክተሩን የግሉን ዘርፍ ኮንዱሲቭ የሆነ ወይም አመቺ ሁኔታን አመቺ ኢንቫይሮንመንትን በመፍጠር ረገድ መንግስት እየተጫወተ ያለው ሚና አለ ሲሉ ነው የአስተያየታቸውን የሰጡት። እንግዲህ ይህ አካሄድ ደግሞ የሚያረጋግጠው አብዛኞቹ የምስራቅ ኤሽያ ሀገራት የሄዱበትና ውጤታማ የሆኑበት ስርዓት እንደሆነ ነው። እንግዲህ ዴሞክራሲያዊ ስርዓት ህዝቡ አምራች እንዲሆን፣ ማህበራዊ ፍትህ እንዲመጣ በማድረግ ሚናው የጎላ ነው ሲሉ የጠቆሙበት ሁኔታ ነው ያለው። ታደሰ፣ በሁለተኛ ደረጃ ላይ የቀረበላቸው ጥያቄ እንደምታውቀው ካሳሁን፣ አንዳንድ ጊዜ በተለያዩ የሀሳብ ግጭቶች ላይ በሚነሳበት ጊዜ ዲሞክራሲንና ልማታዊ እድገትን አብሮ ማስኬድ ይቻላል ወይ የሚል አንዳንድ ጊዜ አርጊመንታቲቭ ወይም ደግሞ የመከራከሪያ ሀሳብ ሆኖ የሚመጣበት ጊዜ አለ። በዚህ መነሻ ታዲያ ለጠቅላይ ሚኒስትር መለስ ዜናዊ የቀረበላቸው ሁለተኛው ጥያቄ ምንድን ነው የሚለው የዲሞክራሲ ስርዓት ግንባታና በሀገራችሁ ስላለው ልማት እኩል ማስኬድ ትችላላችሁ ወይ ተብሎ ለተጠየቁት ጥያቄ የሚጀምሩት እሳቸው በእርግጥም ይቻላል ብለው ነው። በእርግጥም ይቻላል ብለው ከቀጠሉበት በኋላ እነዚህ የዲሞክራሲ ስርዓት ግንባታና የልማት እንቅስቃሴ በምንም ተአምር መነጣጠል አይቻልም። ዘላቂ ልማት ለማምጣት የእኩል ልማት ተሳታፊነትና እኩል እድል ለማህበረሰቡ ለመስጠት አንድም ዲሞክራሲ ተጠናክሮ መሄድ አለበት፣ በሌላኛው ጉዳይ ደግሞ ዲሞክራሲው እየተስፋፋ በሄደበት ሰዓት ላይ ልማቱ ከሱ እኩል ሊፋጠን እንደሚችል እምነቴ ነው ብለው ያስቀምጡና ፍትሐዊ የሆነ የኢኮኖሚ እድገት ለማምጣት ሲባል ደግሞ በምስራቅ ኤስያ እንደተመለከትነው አይነት ተመክሮ ወደ ሀገራችን ከመጣ ይህ የማይሆንበት ምንም ምክንያት የለም። ስለዚህ ዲሞክራሲና የልማት እንቅስቃሴ መነጣጠል አይቻልም፣ እንዲያውም በሁለቱ መካከል ግጭትም አይኖርም። በሂደትም እየተጠናከሩና ዲሞክራሲ እየተጠናከረ በሄደ ቁጥር ልማቱ ይጠናከራል፣ ልማቱ እየተጠናከረ በሄደ ቁጥር ደግሞ ዲሞክራሲም ስለሚጠናከር ሁለቱንም ነጣጥሎ መሄድ የሚቻልበትን አንድም አይነት ክፍተት እንደሌለ ለኒው አፍሪካ መጽሔት በሰጡት ማብራሪያ ላይ በሰፊው ተገልጿል። እንደውም ቃል በቃል እሳቸው የተናገሩት እኛ የምናምነው ልማትን ዘላቂ የምናደርገው ይላሉ፣ ህብረተሰቡ በዲሞክራሲ አኳኋን አካሄድ ሴይ ወይም ድምፅ ሊኖረው ይገባል የሚል እምነት አለን። ይሄ ነው ሊነቃና ሊበረታታ የሚገባው በልማት ውስጥ ተሳታፊ የሚሆን እንዲህ ሲሆን ነው ሲሉ ነው የገለጹት። ሌላው ጥያቄው ምናልባት ስለ መሬት ጉዳይና ስለ ግብርና ፖሊሲ ያነሱት አንዳንድ አስተያየቶች ነበሩ። እንግዲህ የመሬት ፖሊሲውን እንዴት ነው የሚታየው፣ ግብርናና የግብርና ምርታማነታችሁ እንዴት ነው የምታሳድጉት በሚል ከዚህ ፖሊሲ ጋር ከግብርና ፖሊሲ ጋር የጠየቃቸው ጥያቄ ነበር። እሳቸው እንግዲህ እንደ ኢሮፓያን አቆጣጠር ከ1975 በፊት የነበረውን የመሬት ይዞታ ያነሳሉ። በፊውዳሉ ዘመን ነበረ ይላሉ። የፊውዳሉ ስርዓት ነበረ። ከዛ ወዲህ እንግዲህ ስርነቀል በሆነ መልኩ የደርግ ስርዓት መሬትን ናሽናላይዝ አደረገ፣ ስርነቀል በሆነ መልኩ ይላሉ። የእኛም ህገ መንግስት ይላሉ አሁን ያለው ህገ መንግስት መሬትን
يهزمنا يمنغست يزوتان دونا ميامنو كزيان صار انغدي اون بقولا ما كبابي ويم لولاند ميبالو اكبابي اون اندال تارس يغلصوبت هنيتانا يينن لمارس دمو سفي انكسكاسيوچ يتردغ مون يغلزوت انغدي يغبرناو زرف بسوست مسراتوچ ويم سوست بيلار الله نو ميلوت انديس مرتامنات ماسادغ ميچلو يغبرناو زرف بميلو اندنياو ي انستنيا يزوتان መሰረት ያደረገ አርሶ አደሮቹ መሰረት ያደረገ የግብርና ስራ እንደሆነ ሁለተኛው ደግሞ የኢንቴንሲቭ ኮሜርሻል ፋርሚንግ ይሉታል በአንዳንድ ኪስ ቦታዎች ላይ የሆርቲካልቸር ወይም የፍራፍሬና የአትክልት ያባለማትን በመስራት ሰው እንዲሳተፍ ምርታማነት እንዲያድግ በማድረግ በነገራችን ላይ አንድ ፊገር ጠቅሰው ነበር በዚህ በኢንቴንሲቭ ኮሜርሻል ፋርሚንግ የሚባለው ቢያንስ በሄክታር 20 ሰዎች ይሳተፋሉ ስለዚህ ሰውን በማብዛት ምርታማነትን መጨመር እንደሚቻል ሌላው በጣም ሌላው ጉዳይ ደግሞ ላርጅ ስኬል ፋርሚንግ የሚባለው ሰፋፊ መሬቶችን ለዶሜስቲክ ወይም ለሀገር ውስጥ ባለሀብቶችና ለውጭ ባለሀብቶች የመስጠቱና ምርታማነቱ እንዲያድግ በማድረግ አካሂዳለ ስለዚህ ሶስት ነገሮች ናቸው በእውነት እንግዲህ መረጃዎችም የሚጠቁሙት በኢትዮጵያ 15 ሚሊዮን ሄክታሩ ነው እንግዲህ ከ100 ሚሊዮን ሄክታር ውስጥ የታረሰውና በጥቅም ላይ ያለው ወደ 70 ሚሊዮን እና 60 ሚሊዮን ሄክታር በላይ ደግሞ ተስማሚ ነው ለግብርና ስለዚህ አሁንም ገና አንታብዶ የሚያልታረሰ ገና ብዙ ያለ ሀብት እንዳለ የጠቆሙበት ሁኔታ አለ በሌላኛው በእርሻ አሁን ቀደም እንግዲህ በከፍተኛ ደጋማ አካባቢና በቆላማ መሬት አካባቢ ስላለው የእርሻ እንቅስቃሴ ሰፊ ማብራሪያ ከሰጡ በኋላ በእርሻም ብቻም ሳይሆን በከፍተኛና አነስተኛ ኢንተርፕራይዝ አማካይነት ልማቱን ለማፋጠን ምን ያደረጋችሁ ነው ተብሎ ለቀረበላችሁ ጥያቄ መንግስት በልማቱ ጉዳይ ላይ ያንበሳውን ድርሻ እንደሚይዝ አስረግጠው ተናግረዋል መንግስት ያንበሳውን ድርሻ የሚይዝባቸው መስመሮች ግን ግልጽና ግልጽ ናቸው መንግስት ሙሉ በሙሉ ኢኮኖሚን ተቆጣጥሮ ኢኮኖሚን ያስተዳድራል ማለት አይደለም የግል ሴክተሩ የልማት ሞተር መሆኑን ለእድገቱ ወሳኝ ሚና እንዳለው መንግስት ስለሚያምን የግል ሴክተሩን ለማጠናከር ሲባል መንግስት 3 መሰረታዊ መርሆችን ይከተላል ብለው ካስቀመጡ በኋላ ያለ መሰረተ ልማት አውታር ምንም ነገር መስራት ስለማይችል መንግስት ያንበሳውን ድርሻ ይዞ መንገድ ስልክ ውሃና የኃይል አቅርቦትን የተመሳሰሉት ነገሮችን እነዚህ የመሰረተ ልማት አውታሮች ለግል ሴክተሩ መረባረቢያና ወይም ደግሞ መንቀሳቀሻ የተደላደለ መንገድ እንዲሆንለት የመንግስትን ድርሻ ከፍ ብሎ ይሰራበታል ከልክ በላይ ሆኖ እየተሰራና በኢትዮጵያ ተጨባጭ ሁኔታ ደግሞ አምቢሺየስ ሆነን እየሰራን መሆናችንን ላረጋግጥላችሁ ወዳለሁ ሲሉ ለኒው አፍሪካ መጽሔት ከተናገሩ በኋላ በሁለተኛው ነገር ደግሞ መንግስት ያንበሳውን ድርሻ ወስዶ የሚንቀሳቀስባቸው ጉዳዮች የሰው ኃይል ስልጠና ለዚህም ደግሞ በከፍተኛ ትምህርትና ከአንደኛ ደረጃ ደግሞ እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከዛም የከፍተኛ ትምህርት ተቋማትን በማጠናከር የሰው ኃይል በመገንባት ለግል ሴክተሩን በማቅረብ ለመንግስትም እየተጠቀመ በእንደዚህ አይነት መልኩ እንሄዳለን ይሉና ወደ ሶስተኛውና ማጠቃለያ ዋንኛው ነገር ሲያስቀምጡ ደግሞ ከግል ደግሞ የሚጠበቅ ነገር አለ ህግና ህጋዊነትን ተጠብቀው ታክስ የመክፈል ኃላፊነት እንዳለባቸውና ይህ በተለይም ደግሞ በኢትዮጵያ ተጨባጭ ሁኔታ ታክስን የመክፈልና ታክስን የኔ ነው ብሎ የመክፈል ባህል ስለሌለ ከግሉ ክፍለ ኢኮኖሚ እንደዚህ አይነት ነገር እንደሚጠበቅ ላሰምርበት ፈልጋለሁ ይሉና እንግዲህ የታክስ ጉዳይ ደግሞ በዚህ ብቻ ሳይበቁ ሌላ ተጨማሪ ማብራሪያ ሰጥቷል ምን ይላል አሁን እንግዲህ ጠቅላይ ሚኒስትር መለስ ለኒው አፍሪካ መጽሔትም እንደገለጹት ቀደም እንዳልከው የግሉን ዘርፍ ለማበረታታት ሶስት ነገሮችን አስቀምጠዋል መሰረተ ልማትን ማስፋፋት የሰለጠነ የሰው ኃይልን ማፍራት እንዲሁም ህግና ደንብን እንዲከተል ማድረግ የግሉ ዘርፍ ማለት ነው ከዚህ አንፃር ቀደም እንዳልከው ታክስን አንስተዋል የታክስ አከፋፈሉ ላይ የሚነሱ ጥያቄዎች አሉ ይላል ጋዜጠኛው ወይም መጽሔቱ ኦቨር ታክስ ነው ይባላል ወይም ታክሱ በጣም ከፍተኛ ነው ይባላል በኢትዮጵያ ውስጥ የሚል ጥያቄ ጠይቋቸዋል እሳቸው በሁለት አቅጣጫዎች ነው ይህን ማየት ያለብን ሲሉ የተቆሙበት ሁኔታ አለ አንደኛው የታክስ አሰባሰብ መጠኑ ከሰብሳሃራን አፍሪካ ወይም ከሰሃራ በታች ካሉ አፍሪካ ሀገራት እጅግ ዝቅተኛ የሚባል ነው በኢትዮጵያ የሚሰበሰበው ወደ 11 በመቶ ገደማ እንደሆነ ነው የተጠቀሱት ይህ አንድ ጉዳይ ነው ሌላው ሁለተኛው ጉዳይ ደግሞ የማርጂናል ታክስ ሬት የሚባል ነው የታክስ ሬቱ እስከ 30 በመቶ ነው ይህ ደግሞ ዝቅተኛ የሚባል ነው ያሉት ስለዚህ ኦቨር ታክስር ነው ብዬ አላስብም አላምንም ሲሉ የተጠቀሱበት ሁኔታ አለ እንደውም የግሉ ባለሀብት የሚሆን ታክስ ከፋዩ አሁንም አመለካከቱ እየተሻሻለ ቢመጣም የሚከፍለው አሁንም እንደ ዲዩቲ አይደለም የሚወስደው እንደ ምራባውያን አይደለም አስተሳሰቡ ስለዚህ ያስተሳሰብ ለውጥ ያስፈልጋል ያመለካከት ችግር አለ በኢትዮጵያ ውስጥ ሁለተኛው ደግሞ የገቢ ሰብሳቢው ባለስልጣን ያቅም ችግር እንዳለበት የተጠቀሱበት ሁኔታ አለ በአጠቃላይ ከታክስ የሚሰበሰቡ ሀገሪቱ የሚሰበሰቡ ከታክስ ወይም ኢኮኖሚ የሚያመነጨው የታክስ ምጣኔ አሁንም ዝቅተኛ እንደሆነ የተጠቀሙበት ሁኔታ አለ
ወደ መጨረሻ አካባቢ ለቀረበላችሁ ጥያቄ ያስቀምጡት ነገር እንደምታውቁ ወቅታዩና የኢትዮጵያ ተጨባጭ ሁኔታ በተለይም ደግሞ በአገሪቱ ውስጥ ያሉ ህዝቦችን ወደ አንድ አይነት ኮንሰንሰስ ወይ ደግሞ አሳሰብ ስቦ የመጣው የሃይድሮኤሌክትሪክ ፓወር በተለይም ደግሞ የታላቁ የህዳሴ ግድብ በመተገነበት ጊዜ አሁን ከፍተኛ የሆነ ግድቦችን እየገደባችሁ ነው ኃይል ማመንጨት ላይ ናችሁ ከዛ ባሻገር ደግሞ በተለይ በኢትዮጵያ ደረጃ ላይ ትልልቁ የኢኮኖሚ እንቅስቃሴ መንግስት እየመራው ነው ነውና በእንደዚህ አይነት መልኩ ምናልባት መንግስት ይሄንን አሰፈር ከተቆጣጠረው ትሪክል ዳውን የኢኮኖሚ ሲስተም እየተጠቀማችሁ ነው ወይ ላይ ከፍተኛ የሆነ ሀብት ክምችት ተከማችቶ ለዝቅተኛው ማህበረሰብ የእንጥፍጣፊ አይነት የኢኮኖሚ ሲስተም እየተጠቀማችሁ ነው ወይ ብሎ ለቀረበላችሁ ጥያቄ አይደለም እኛ 85% አርሶ አደር ባለባት ሀገር የትሪክል ዳውን ኢኮኖሚ አንጠቀምም ይልቁንስ እኛ ኢኩተብል ኢኮኖሚ ወይም ደግሞ bottom up approach በሚባለው ዝቅተኛው የማህበረሰብ ክፍል በሚመራው ኢኮኖሚ ሀገሪቱ እንድታድግ ነው እንፈልገው ያ አሁን እናንተ የምትሉት የትሪክል ዳውን ኢኮኖሚ ግን ሌሎች ሀገሮች የሚጠቀሙበት እንጂ በእኛ ሀገር በምንም ተአምር ተግባራዊ ሊሆን አይችልም ስለዚህ ከፍተኛ ሃይድሮኤሌክትሪክ ፓወሮችና የመሰረተ ልማት አውታሮች የምንገነባው ለዝቅተኛው ማህበረሰብ አጋዥ ሆኖ እንዲቀርብ እንጂ የኢትዮጵያ እድገት መሰረቱ 85% አርሶ አደርና በግብርና መር ኢንዱስትሪ በግብርና እየተጠናከረ ከሄደ በእንደዛ አይነት መልኩ የኢኮኖሚ ሲስተማችንን ለመዘርጋት ዝግጅታችንን አጠናክረን ይሄድንበት ነው ይሄም ሌሎች ሀገሮች ሊማሩበት የሚገባና አብዛኛውን ህብረተሰብ ያሳተፈ ስራ ነው ብለው ገልጸዋል ካሳ እንደውም እሱ ላይ አንዳንድ ስታቲስቲክሶችን አንስተው ነበር ቀደም እንዳልከው የትሪክል ዳውን ኢፌክት ወይም የማንጠፍጠፍ ልማትን የማንጠፍጠፍ ሳይሆን ከታች ሰፋ አድርገህ ብሮድ ቤዝድ አድርገህ ወደ ላይ የምትሄድበት ወይም ሰፊው ማህበረሰብ የሚዳስስ እሱም የሚሳተፍበት ልማት እየሄደ እንደሆነ የገለጹበት ሁኔታ አለ እንደውም ስታቲስቲክሱን ፍትሃዊ ኢኮኖሚ በማረጋገጥ ከአፍሪካ ተጠቃሽ ሀገር ከሚባሉት ሀገሮች ኢትዮጵያ አንዷ ነች ሲሉ ነው ፍትሃዊ የሀብት ክፍፍልን በመስጠት ዲስፓሪቲን በመቀነስ ረገድ ማለት ነው ሌላው ምናልባት የተጠየቁት ጥያቄ የዓለም ኢኮኖሚ ቀውስ እንግዲህ እያተራመሰ ነው ብዙ ሀገራትን በታዳጊ ሀገራት ላይ ወይ ዴቨሎፒንግ ካንትሪስ በሚባሉትና በተለይ በኢትዮጵያ ላይ ያለው እንደምታ ምንድነው በሚል ጥያቄ ቀርቦላቸው ነበር እንግዲህ ሁለት ስጋቶች አሉ ብለው የሚጀምሩት እሳቸው አንደኛው እንግዲህ የአፍሪካ የሸቀጦች ፍላጎት እየጨመረ ከሄደ ተጠቃሚ ነው የምትሆነው እንግዲህ የዓለም ኢኮኖሚ እየወረደ የሚሄድ ከሆነ የሸቀጦች የፍላጎት መጠን በአለም ላይ እየቀነሰ ሊሄድ ይችላል ይሄ ስጋት ሊሆን ይችላል በማኑፋክቸሪንግ በግብርናም ስጋት ሊሆንን ይችላል የዓለም ሀገራት ኢኮኖሚ ስታግኔት እያደረገ የሚሄድ ከሆነ ደግሞ እንደምታውቀው ምርታማነት እየቀነሰ የሚሄድ ከሆነ የነዳጅ ዋጋ እየቀነሰ ነው የሚሄደው የነዳጅ ዋጋ እየቀነሰ የሚሄድ ከሆነ ደግሞ ኢትዮጵያን የመሳሰሉ በርካታ ሀገራት ተጠቃሚ እንደሚሆኑ የገለጹበት ሁኔታ አለ በዋናነት ግን በ2008 የተከሰተው የኢኮኖሚ ቀውስ እንደተፈራው ያህል አፍሪካን አልመታም እንደውም አፍሪካ ሬዚሊየንት የሆነ ተቋቁማ ኢኮኖሚዋን ያለፈች ሀገር ነች በዋናነት ብሪክስ የሚባሉት ብራዚል ራሽያ ህንድና ቻይና የሚባሉት ሀገራት እንዲሁም ሌሎች እንደ ደቡብ ኮሪያ ፍላጎታቸው እየጨመረ ከመምጣቱ ጋር ተያይዞ አፍሪካ ብሎም ኢትዮጵያ ተጠቃሚ እንደምትሆን ፍላጎታቸው እየጨመረ ከሄደ የአፍሪካም እድገት እየጨመረ እንደሚሄድ የተቀሰበት ሁኔታ ነው ወደ መውጫቸው አካባቢ እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ለኒው አፍሪካ መጽሔት የሰጡት ሰፊ ቃለ ምልልስ ላይ እንደተመለከተው ይሄ ብቻም ሳይሆን እንደተለመደው የዓለም አቀፉ የጋዜጠኞች ማህበራትም ሆነ የተለያዩ ጋዜጠኞች የሚጠይቁት የዘወትር ጥያቄ በአረቡ ዓለም አካባቢ ተከስቶ የነበረው አይነት ሪቮሉሽን በሰብሳሃራ ሀገሮች ይከሰታል ወይ ተብለው ተጠይቀው ሰብሳሃራ እኛ እንደዚህ ኤክሰርሳይዝ ካደረግነው ከ30 አመታት በፊት ወይም ደግሞ 3 ዲኬድ ሆኗል ቀደም ሲል በሰብሳሃራ ሀገሮች የመልቲ ፓርቲ ወይም ደግሞ የብዙሃን ፓርቲ ስርዓት ስላልነበረ እንዲህ አይነት እንቅስቃሴዎች ከአረቡ ዓለም በፊት ተሞክረዋል ዳሩ ግን አሁን በሰብሳሃራ አካባቢ የፓርቲዎች እንቅስቃሴና የምርጫው እንቅስቃሴ በሰፊው እየተካሄደበት ስለሆነና በዚህ መነሻ ደግሞ የዓለም አቀፍ ኢንስቲትዩሽኖችም ሳይቀሩ ድጋፍ የሚሰጡበት የማልታይ ፓርታይ ሲስተም እየተጠቀሙ ስለሆነ እንደዛ አይነት ነገር ድጋሚ ወደ ሰብሳሃራ ሀገሮች ሊከሰት አይችልም ብለው ማብራሪያ ሰጥቷል መውጫ ካለ እንትለው ነገር በለ እንሰናት መጨረሻ ላይ የዛሬ 10 አመት ኢትዮጵያ የት ደርሳለች የሚል ጥያቄ ጠይቋቸው ነበር አንድ 4-5 ነገሮች ተጠቅሰዋል እሳቸው እንግዲህ ኢትዮጵያ አሁን በምትሄደው አካሄድ ከሄደች ሎ ሚድል ኢንካም ካንትሪስ ከሚባሉት ወይም መካከለኛ ገቢ ካላቸው ሀገራት ተርታ የምትመደብበት ሌላው የግብርና ዘርፏ የሚያብብበት የዳይናሚክ የሆነ የኢንዱስትሪ ዘርፍ እንደሚኖራት የኢንፍራስትራክቸር ወይም መሰረተ ልማቱ አሁንም እያደገ እንደሚሄድና ጥሩ የሆነ የትምህርት ፖሊሲና ስርዓት የተገበረች እንደምትቀጥል የገለጹበት አግባብ ነው ያለው በሰፊ እንግዲህ ምናልባት ውድ ተመልካቾቻችን ይህንን በኒው አፍሪካ መጽሔት ላይ የወጣው የጠቅላይ ሚኒስትር መለስ ዜናዊ ቃለ ምልልስ
من الوقت نيا كارلن يساعد وسن النتانس أر إيه بتشاغل لتنجي سب في نظر زر ريال حتى تاي هذا كده إيش لونه بزيا قط أمين دتانا فوت جبجاتين يوانا المارت ميني ناكاسون نقدي بقري ساعات أتشين بزو ساعات يالنا أي مثلاً